የምናወራው ስለ ቲክቶክ ነው። አዎ ስለ ቲክቶክ፣ ቲክቶክ እንዴት ሞኔታይዝ እንደሚደረግ እና ከዛ ውስጥ ያለኝን ኢንፎርሜሽን ሼር ለማድረግ ነው። ወደፊት ሜቢ አዲስ ነገር ካለ ሼር አደርጋለሁ፣ ግን ለጊዜው ያለኝን ኢንፎርሜሽን እንዴት ቲክቶክ ላይ በተለያዩ መንገዶች የገቢ ምንጭ መፍጠር እንደምችሉ ሼር አደርጋችኋለሁ። እንግዲህ ስቴት እንኳን በድጋሚ ወደዚህ ዩቲዩብ ቻናል መጣችሁ። ለማታውቁኝ ልዩ ነኝ። ይህ የዩቲዩብ ቻናል የሚያተኩረው በኦንላይን ቢዝነስ ኦር ዲጂታል ቢዝነስ ራሳችን የምናሳድግበት ነው። ሰልፍ ዴቨሎፕመንት የሆኑ አንዳንድ ኢንፎርሜሽን፣ አንዳንድ የተለያዩ ጠቃሚ ናቸው ብዬ የማስባቸውን ነገሮች ሼር የማደርግበት ዩቲዩብ ቻናል ነው። ስለ ቲክቶክ ሲወራ ብዙ ጊዜ ቲክቶክን እንደ ፈን ወይም ደግሞ የቲኔጀሮች ፕላትፎርም አድርጎ ነው ሰው የሚያስበው። እንደዛ ነበረ ሲነሳ። ሆኖም ግን አሁን መላው ዓለም ቲክቶክን ማያውቅ የለም። በዚህ ሰዓት ፈን እያደረገበት እዛውም ደግሞ ብር እየሰራበት ያለ ትልቅ ሶሻል ፕላትፎርም ነው። ስለዚህ ዘመኑ ያመጣልን ፕላትፎርም ነው። እድሜ አይወስነውም። በዚህ ሰዓት በፊት ነበረ የልጆች ነው ነው አንዳንድ ፈን ብቻ ዳንስ ብቻ ነው የሚባለው። አሁን ግን ሲሪየስሊ ትልልቅ ቢዝነስ የሚሰራበት ፕላትፎርም ሆኗል። ትልልቅ ቢዝነስ ካምፓኒዎች አድቨርታይዝ የሚያደርጉበት እና እያደገ የሚሄድ ፕላትፎርም ነው። የ15 ሰከንድ ቪዲዮ ፖስት አድርጋችሁ በቀላሉ ፎሎወር የምታገኙበት ፕላትፎርም ነው እና ብዙ ጊዜ ሰዎች ሲጠቀሙ ለፈን ነው የሚጠቀሙት። አብዛኛው ያንግ ጀኔሬሽን ያው እንደምታውቁት በመደነስ አንዳንድ ታለንት በማሳየት ምናምን ይጠቀማሉ እና ፎሎወር ዴቨሎፕ ያደርጋሉ። ያው ፎሎወር ዴቨሎፕ ማድረግ እንደ ከረንሲ ነው አሁን በዚህ ዘመን፣ ምክንያቱም የተለያየ አይነት ቢዝነስ ልትሰሩበት ትችላላችሁ ምናምን እና ሁልጊዜ ቲክቶክን ሰው ሲያስብ በዳንስ ወይም ደግሞ የተለያየ ፈን ነገር ብቻ አይደለም እና ሲሪየስሊ በቢዝነስ የሚሰሩበት ሰዎች አሉ። ከነዛ አንዳንድ ምሳሌዎች ላሳያችሁ እችላለሁ። እኔ ያለሁበት ግሩፕ ውስጥ በስነ ስርዓት በጣም ብዙ ብር የሚሰሩ አሉ እና ብዙ ወሬ ሳላበዛ ገንዘብ ይሰራበታል ማለት ነው። ሜቢ ታውቁት ይሆናል፣ ሜቢ ላታውቁት ትችላላችሁ። ግን ለምታውቁም ታውቁታላችሁ፣ ለማታውቁ ግን ይህንን እያሰባችሁ እንድትሄዱ በተለይ ብዙ ፎሎወር ያላችሁ ሰዎች ማለት ፎሎወር አላቸው ግን ምንም ሲያደርጉበት አላይም ቲክቶክ ላይ እና ያንን አይነት ፎሎወር ካላችሁ ያንን አይነት ኦዲየንስ ካላችሁ የተለያየ መንገድ ተጠቅማችሁ ምናልባት ብር ልትሰሩበት ትችላላችሁ፣ ወይም ደግሞ ወደዛ መስመራችሁን ወደዛ መቀየር ትችላላችሁ ለማለት ነው። እንግዲህ የመጀመሪያውን ገንዘብ ማግኛ ዘዴ አሳያችኋል። 1000 በላይ ፎሎወር ላላችሁ ነው። 1000 በታች ፎሎወር ላላችሁ አይሰራም። ያው ላይቭ መግባት ትችላላችሁ። ላይቭ ስትገቡ በጣም ብዙ ኦዲየንስ ካላችሁ እና የእናንተ ፎሎወር የሚከተሏችሁ ሰዎች ሼር ማድረግ ወይም ደግሞ ዶኔት ማድረግ ከፈለጉ ኮይንስ አለ። ኮይንስ ዶኔት ያደርጋሉ። ልክ ድሮ እንደ ላይክ እንደ ሀርት እንደምንሰጠው ለአንድ ሰው ላይፍ ሲገባ ልክ እንደዛ ኮይንስ ዶኔት ያደርጋሉ። ያ ኮይንስን ወደ ዳይመንድ ይለወጣል። ያንን ዳይመንድ ወደ እስከ $50 ተለውጦ በፔፓል የምታገኙበት ዘዴ አለ። እዚህ ጋር የምታዩት እንግዲህ አንዷን ዝም ብዬ ራንደምሊ ላይቭ የገባችውን ሴት አግኝቼ ነው። ለምሳሌ ለመጠቀም ያህል ያው እሷም ኦዲየንስ እያዝናናች ነው። እነሱም ደግሞ ጊፍታቸውን በተለያዩ መልኩ ይልኩላታል ማለት ነው። ጊፍቶች በተለያዩ መልክ ነው የሚዘጋጁት። ማነው ኮይንሶች ማለት ነው እንደ ጊፍት የሚላኩት። እዚህ ጋር ያው የተለያየ ራሳቸው ፕራይስ አላቸው። ከ$1 አንስቶ እስከ $100 ድረስ የያዙ ጊፍቶች አሉ እንደ ቁጥራቸው ማለት ነው። እና እሱን ያው ኦዲየንሶች ናቸው ከአፕ የሚገዙት ወይ ቲክቶክ ላይ ያለ ሪቻርጅ ማድረግ የሚችሉበት። ከዛ በኋላ በዚህ መልክ ነው የሚልኩት ማለት ነው ለላይቭ ላለው ሰው። ሶ ያ ላይቭ ያለው ሰው እነዚህን ኮይንሶች ወደ ዳይመንድ ከቀየረ በኋላ ልክ $50 ሲደርስ በፔፓል ማውጣት ይችላል ማለት ነው። ይሄ አንደኛው መንገድ ነው። ሶ ሁለተኛው መንገድ ምንድን ነው? ኛው መንገድ ያው የአፍሌት ሊንካችሁን የእናንተ የቲክቶክ ባዮ ላይ በመተው ስለዛ ቪዲዮ ትሰሩና ወይም ስለዛ ኮንቴንቶች ታወጡና ሰዎች ከዛ ሊንክ ላይ እቃ ሲገዟችሁ ኮሚሽን ታገኛላችሁ። እንግዲህ ስለ አፍሌት ማርኬቲንግ ከዚህ በፊት የሰራችሁ ብዙ ቪዲዮዎች አሉ። እንደገና ደግሞ የአፍሌት ሊንክ የት ሄዳችሁ እንደምታገኙ የሰራሁት ቪዲዮ አለ። እሱንም ሊንክ ዲስክሪፕሽን ውስጥ ተውላችኋለሁ። በነፃ ነው። ሳይን አፕ አድርጋችሁ የፈለጋችሁትን አይነት የፕሮዳክት ሊንክ የምታገኙበት መንገድ አለ እና እናንተ በወደዳችሁት ፕሮዳክት አይነት ሊንኩን ካገኛችሁ በኋላ
ቲክቶካችሁ ላይ በማስተዋወቅ ያንን አይነት ኮንተንት በማውጣት የአፊሊት ሊንካችሁን በማስተዋወቅ ማለት ነው ሰዎች ከገዟችሁ በዛ ኮሚሽን ማግኘት አጋጣሚ ይኖራል ማለት ነው። እንደዚህ አይነት የማርኬቲንግ እንቅስቃሴ ብዙ ጊዜ በነጮቹ ነው የሚታወቀው። ብዙ ጊዜ ነጮቹ ብቻ ሳይሆን ብዙ አይነት አገር ዜጋዎች ይጠቀማሉ። አፍሊት ማርኬቲንግ በእኛ ሀገር ብዙ አልተለመደም፣ ግን ወደፊት በጣም እየተለመደ የሚመጣ ነገር ስለሆነ ያን ቪዲዮ እንድታዩ ሪኮመንድ አደርጋችኋለሁ። ይሄ እንግዲህ የኔ የቲክቶክ ፕሮፋይል ነው። እዚህ ጋር እንደምታዩት የራሴ የዌብሳይት ሊንክ አለ። ስለዚህ ዌብሳይት ወይም ደግሞ ስለምሰራው ነገር አንዳንዴ አልፎ አልፎ ፕሮሞት አደርጋለሁ። በዛ ዙሪያ ነው ቪዲዮ የምሰራው። አሁን ነው ገና ለመንቀሳቀስ እየሞከርኩ ያለሁት። ከዛ በኋላ ኢንትረስትድ የሆነ ሰው ማንኛውም ሰው ማለት ነው የተለያዩ ሃሽታጎች ተጠቅሜ እነዛን ሰዎች ፎሎወሮች ካገኘው በኋላ የኢንትረስትድ የሆነ ሰው ቢዝነስ ፔጅን ማለት ዌብሳይቴን ክሊክ አድርጎ ያይና የሚፈልገው ከሆነ ያንንም ቢዝነስ ይጠቀማል ማለት ነው። እንደገና ደግሞ በተለያየ ጊዜ የተለያየ የአፍሊት ሊንክ አስቀምጣለሁ ማለት ነው። በዚህ መልኩ ነው ሰዎች የሚያገኙት ለማለት ነው። እንደዛም ማድረግ ይቻላል። ሁለተኛ መንገድ እሱ ነው። ቲክቶክ አካውንት በጣም ብዙ ፎሎወር ላለው ነው። ይሄኛውም ሻራት የሚባል ነገር አለ። ምንድነው የእናንተን ዌብሳይት ላይ አድቨርታይዝ ማድረግ፣ ሌሎች መጥተው እናንተ ዌብሳይት ላይ አድቨርታይዝ እንዲያደርጉ ማድረግ ነው ማለት ነው። ግን ይሄ እንግዲህ ሁልጊዜ ለእንግሊዝኛ ተናጋሪ ብቻ አይደለም። በራሳችን ቋንቋም ይኖ ሀበሻ ካምፓኒዎች የራሳቸውን አድቨርታይዝ ማነው እቃዎች አድቨርታይዝ ማድረግ ይፈልጋሉ። ብዙዎቹ መንገዱን ላያውቁት ይችላሉ። እና እነዛን ሪች አውት በማድረግ አድቨርታይዝ ማድረግ ትችላላችሁ። ምናልባት ይሄ በጣም ኢዚ መንገድ ላይሆን ይችላል፣ ግን እንደዚህ እያደረጋችሁ መስራት የምችሉበት መንገድ ይኖራል። ሌላው ደግሞ የቲክቶክ ክሪኤተር ፈንድ የሚባል አንዱ የክሪኤተር ፈንድ ነው። እሱን የቲክቶክ ዌብሳይት ላይ ሄዳችሁ ማየት ትችላላችሁ። ለምሳሌ እዚህ ጋር ብትመጡ የቲክቶክ መጨረሻ ፔጁ ላይ ታች ስትወርዱ ክሪኤተር ፖርታል የሚለውን ትልካላችሁ። ከዛ በኋላ እዚህ ጋር ያስመረጣችኋል ጌትን ፔድ ቱ ክሬት ይላል። እሱን ሰልክ ስታረጉት እንደምታዩት በተለያየ መንገድ ይከፍላቸዋል ማለት ነው። ቲክቶክ አንደኛው ክሬተር ፈንድ ይባላል፣ አንደኛው ክሬተር ማርኬት ፕሌስ ይባላል፣ አንደኛው ላይቭ ጊፍቲንግ ይባላል። ቅድም ያሳየኋችሁ ነው። ላይቭ ጊፍቲንግ ያው የተለያየ አይነት ኮይንስ እየሰጣችሁ በጊፍት መልክ ከዛ ያ ሰው ወደ ዳይመንድ ቀይሮት በፔፓል ሲከፈለው ማለት ነው። አሁን ደግሞ እስቲ ክሬተር ፈንድ የሚለውን እናየዋለን ማለት ነው። የራሱ የሆነ ሪኳየርመንቶች አሉ ክሬተር ፈንድ ላይ ኳሊፋይ ለመሆን አንደኛው 18 ዓመት በላይ መሆን አለበት። ሁለተኛው 10,000 ፎሎወር በላይ ሊኖራችሁ ይገባል። ሶስተኛው ገና ደግሞ በእነዚህ አገሮች ውስጥ መኖር አለበት። ይሄ ክሬተር ፈንድ እንግዲህ እነዚህ አገሮች ውስጥ ለሚኖሩ ሰዎች ነው። ሆኖም ግን ወደፊት እንደሚሰፋ አምናለሁ፣ እንደ ዩቲዩብ ወርልድ ዋይድ እንደሚሆን አምናለሁ። ስለዚህ የቲክቶክ አካውንት ማሳደጉ አይከፋም ማለት ነው። እና አንደኛው ክሪኤተር ፈንድ የሚባለው ይሄኛው ነው። ሌላኛው መንገድ ደግሞ ክሪኤተር ማርኬት ፕሌስ የሚባለው ነው። ይሄ ደግሞ ከብራንዶች ጋር ከተለያዩ ብራንዶች እና ስፖንሰሮች ጋር የሚያገናኛችሁ ኤጀንት ነገር ነው። ከቲክቶክ ጋር የሚሰራ ብዙ ፎሎወር ላላቸው ብዙ ኦዲየንስ ላላቸው እንደ ቪዲዮ አይነታቸው እንደ ቪዲዮ አይነት እንደ ፎሎወራቸው አይነት ስፖንሰሮችን ያገናኙ እና ቅድም እንደተናገርኩት ነው ከስፖንሰሮች ጋር የመስራት ወይም ደግሞ ቲክቶክ ራሱ የራሱ ቤኔፊትን የሚሰጥበት አጋጣሚ አለ። ሪኳየርመንቶችን ደግሞ እናያለን። መጀመሪያ ዩ ሜይ ሃቭ ቱ ስዊች ቱ ክሪኤተር አካውንት። ያው የክሪኤተር አካውንት ወደ ክሪኤተር አካውንት መለወጥ አለበት አካውንታችሁ ነው የሚባለው። ያው ቲክቶክ ሁለት አይነት አካውንት እንዳለ ነው የማውቀው፣ አንድ የፐርሰናል እና አንድ የቢዝነስ እንዳለ ነው። እንግዲህ እዚህ ጋር እንደሚያሳየው ወደ ክሪኤተር አካውንት የሚባል አለ። እንግዲህ በዲፕሊ ገብቼ ዝርዝሩን እዚህ ጋር ልናገር አልችልም፣ ግን የራሳችሁ ሪሰርች ማድረግ ትችላላችሁ። ከዛ 18 ዓመት መሆን አለባችሁ። ከዛ በኋላ አፕሊኬሽን ፕሮሰስ አለው። የአፕሊኬሽን ፕሮሰሱ ሪቪው ተደርጎ ተቀባይነት ካገኛችሁ የተለያዩ የብራንድ ማግኘት ትችላላችሁ። አሁን ላይ ጀምሮ ቢውልድ እንድታደርጉ ለማበረታታት ያለው እንግዲህ ያሉትን መንገዶች ለመግለጽ ያለው ለሁሉም ይሰራል ማለት አለም፣ ሁሉም ሀገር አለ የሚሰራው። ግን ቲክቶክ በጣም እያደገ በፍጥነት እያደገ ያለ ፕላትፎርም ስለሆነ እንደ ዩቲዩብ ወርልድ ዋይድ ይሆናል ተብሎ ይጠበቃል። ስለዚህ እዚህን ለማበረታታት ያለው ያሳየኋችሁ ቲክቶካችሁ ኦዲየንሳችሁ ቢውልድ አድርጉ ለማለት ነው።
በተለይ ብዙ ቪው ለምታገኙ ሰዎች፣ ብዙ ኦዲየንስ ላላችሁ ሰዎች እነዚህ ነገሮች አፕላይ አርጋችሁ ክሬተር ፈንድ ብላችሁ አፕላይ አርጋችሁ በቪው የሚከፍላችሁ ከሆነ እንድትጠቀሙበት። ግን ኪፕ ቢውልዲንግ ዩር ቲክቶክ አካውንት። በተለይ ያንግ ለሆናችሁ ልጆች አካውንታችሁን ቢውልድ ለማድረግ ለማሳደግ ሞክሩ። ምክንያቱም ወደፊት ልክ እንደ ዩቲዩብ ሞኔታይዝ የመደረግ እና ገንዘብ የማግኘት ቻንስ አላችሁ ማለት ነው። ያንን ለመጠ እና ብዙ ሌሎችም ተጨማሪ የገንዘብ ማግኛ ዘዴዎች አሉ። ግን እነዚህን ትንሽ ቀለል ያሉና ለእኛ ይቻላል ብዬ ያሰብኩትን ነው ያቀረብኩት። ምናልባት አሁን ላይ አካውንታችሁ ትንሽ ፎሎወር ላላቸው ሰዎች ፎሎወር ለማሳደግ ሞክሩ። ሌላው ነገር ደግሞ ገንዘብ የምታገኙበት ሳይሆን ምናልባት ልታውቁት ትችላላችሁ፣ የቲክቶክ አካውንት ላላችሁ እና ሌላ ሶሻል ሚዲያችሁን ለማሳደግ የምትፈልጉ ሰዎች ከአንድ ሺህ በላይ ፎሎወር ካላችሁ ቲክታክ ላይ ያንን ሊንካችሁን የሶሻል ሚዲያችሁን ሊንክ በመተው ወደዛ ድራይቭ ማድረግ ትችላላችሁ ማለት ነው። በዛ መንገድ ማሳደግ ትችላላችሁ። እና ይህንን ለምንድን ነው የምለው? ብዙ ጊዜ ሶሻል ሚዲያ በተለይ በእኛ አካባቢ ሶሻል ሚዲያ ሰው የሚጠቀመው ለፈን ብቻ ነው እና የሆነ ኢንተርቴን ለማድረግ ብቻ ነው። ግን ብዙ ጊዜ ሶሻል ሚዲያ ለቢዝነስ ነው የሚጠቀሙበት። በፌስቡክ ቢዝነስ ይሰራል፣ በኢንስታግራም ይሰራል። ብዙ የተለያዩ መንገዶች አሉ። ወደፊት በማወጣቸው ቪዲዮዎች ላይ ምናልባት ታያለ። ይሄ ቲክታክ በጣም እያደገ ያለው ትልቅ ፕላትፎርም እየሆነ ነው እና እንደ ዩቲዩብ ወርልድ ዋይድ መሆኑ አይቀርም እና ኢንፎርሜሽኑን ቀድሞ ማወቁ አይከፋም ብዬ ነው። እንግዲህ እዚህ ውስጥ ምናልባት ያላካተትኩት ሌላ መንገዶች ሊኖሩ ይችላሉ። አስፈላጊ ከሆነ ተጨማሪ ቪዲዮ ሰራበታለሁ። ወይም ደግሞ ይሄ አሁን የምሰጠው ኢንፎርሜሽን ለሁሉም ሰው ይሰራል ማለት አይደለም። ግማሹ ዩኤስኤ ነው የሚሰራው፣ ግማሹ ወርልድ ዋይድ ይሰራል። እንግዲህ ኢንፎርሜሽኑን ይዛችሁ የበለጠ መረጃ ማግኘት ትችላላችሁ ለማለት ነው። እንግዲህ ይችን አጭር ቪዲዮ የሰራሁት ስለዚህ የተወሰነ እንደተማራችሁበት እና ኢንስፓየር እንደሆናችሁ ተስፋ በማድረግ የዛሬ ቪዲዮ እዚህ ጋር አበቃለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ቆዩ።